ብቸኛው ሳይቶፕላዝም ውስጥ የሚካሄደው ፕሮሰስ ግላይኮላይሲስ ይሆናል ሃይድሮጅን አተምስ አር ትራንስፈርድ ቱ ናድ ቱ ፕሮዲዩስ ሪዲዩስድ ናድ በሶስቱም ስቴጆች ሰላም ውድ ኤክስፕረስ ኖሌጅ ቱቶሪያል ቤተሰቦች በዛሬው ቱቶሪያል የ11ኛ ክፍል ባዮሎጂ ዩኒት 5 ኢነርጂ ትራንስፎርሜሽንን ይዘን መተናል ይህ ቱቶሪያል ከተመቻችሁ ላይክ እና ሼር ማድረግ አትርሱ ለቻናሉ አዲስ ከሆናችሁ ሰብስክራይብ አድርጉ ወደ ቱቶሪያል በመጀመሪያም የኤቲፒ ሞለኪውል ምን እንደሚመስል እንመልከት የኤቲፒ ሙሉ ስሙ አዶናይን ትራይ ፎስፌት ነው እና ከስሙ የምትረዱት ምንድነው ከሶስት ፎስፌቶች የተሰራ እንደሆነና አዴናይን ከሚባለው ናይትሮጂነስ ቤዝ የተገነባ መሆኑን ትረዳላችሁ all nucleotides contain a nitrogenous base this one contains adenine a pentose sugar and a phosphate group ኒክሎታይዶች ናይትሮጂነስ ቤዝ ይዛሉ pentose sugar ይዛሉ ፎስፌት ግሩፕ ይዛሉ አዴናይን የሚመደበው ከናይትሮጂነስ ቤዝ ነው ማለት ነው the ATP molecule is based on this nucleotide ስለዚህ ATP molecule የሚሰራው በዚህ ኒክሎታይድ ነው ማለት ነው structurally በፊገር ስንመለከት ፎስፌት ግሩፑ እዚህ ጋር የተገለጸው ነው እዚህ ጋር ደግሞ pentose sugar አለ ባለ 5 ካርቦን ስትራክቸር ያለው sugar ነው አዴናይን ናይትሮጂነስ ቤዝ ደግሞ እንደዚህ አይነት ስትራክቸር አለ ስለዚህ እነዚህ ስትራክቸሮች combine ሲያደርጉ ATPን ፎርም ያደርጋሉ ማለት ነው ATP is sometimes described as phosphorylated nucleotide ATP ሌላ ቅጽል ስሙ ማነው phosphorylated nucleotide በዚህም ሊጠራ ይችላል ማለት ነው ስለዚህ ጥያቄ ላይ ATP ሳትባሉ phosphorylated nucleotide ከተባላችሁ ከATP ጋር አንድ አይነት ስም መሆኑን እንድታስተውሉ እንቀጥል ATP የሚሰራው essentially ከአዴናይን ኒክሎታይድ እና ሁለት ኤክስትራ የሆኑ ፎስፌት ግሩፖች አሉ እና በአጠቃላይ 3 ፎስፌት ግሩፕ ይሆናል ማለት ነው that is triphosphate adding the extra phosphate requires energy ተጨማሪ የሆኑ ፎስፌቶችን ለመጨመር ኢነርጂ ያስፈልገናል particularly when the third phosphate is added ማለት ነው በተለይ ሶስተኛው ፎስፌት በሚጨመርበት ጊዜ ማለት ነው as a result energy is stored in the ATP molecule በዚህ ምክንያት ATP molecule ላይ ምን ይሆናል energy store ይሆናል ማለት ነው ይከማቻል when the bonds that hold this third phosphate in place are broken the energy is released again እንግዲህ ሶስተኛው ፎስፌት ደግሞ ከስትራክቸሩ ጋር የሚያያይዘው ቦንድ በሚሰበርበት ጊዜ ኤነርጂ ድጋሚ ምን ይሆናል ሪሊዝ ይሆናል ማለት ነው እዚህ ጋር ኢንተርኮንቨርዥን ኦፍ ADP and ATP የሚል ፊገር አለ እዚህ ጋር እሱን እንመልከት እስቲ በመጀመሪያ ADP ይኖረናል እዚህ ላይ ምንድነው የምንጨምረው ኢንኦርጋኒክ ፎስፌት ይጨመራል ወይም ፎስፌት ግሩፕ ይጨመራል በዚህ ምክንያት እዚህ ጋር የነበረው አንድ ፎስፌት ሁለት ከነበረው ላይ ጨመርና አዴናይን ትራይ ፎስፌት ይሆናል ማለት ነው ይሄ እንዲካሄድ ምን ያስፈልጋል ብያቻለሁ ኢነርጂ ያስፈልጋል ከምግብ ወይ ከፀሐይ ብርሃን ምን ያስፈልጋል ኢነርጂ ያስፈልገናል ስለዚህ ኢነርጂ ተጠቅመን ወደ ATP ከቀየርን በኋላ ደግሞ ድጋሜ የATPን ስትራክቸር ብሬክዳውን በማድረግ ወይም አንዱን ፎስፌት ግሩፕ ሪሙቭ በማድረግ ኢነርጂ ሪሊዝ ይሆናል ማለት ነው ለሴሉላር ወርክና ለኬሚካል ሲንተሲስ ኢነርጂ ምን ይደረጋል ፕሮቫይድ ይደረጋል ማለት ነው ድጋሜ ተመልሶ ወደ ADP መጣ ADP ደግሞ ከሌላ ፎስፌት ጋር ኮምባይን ያደርጋል ወደ ATP ይቀየራል እንዲህ ያለ ሳይክል ይፈጥራል ማለት ነው ቀጣዩ ቶፒክ how is ATP adapted to its role as an energy transfer molecule in cells ATP በሴሎቻችን ውስጥ እንደ ኢነርጂ ትራንስፈር እንዴት ይሰራል ወይም ኢነርጂ ትራንስፈርን እንዴት ያካሂዳል የሚለውን sunlight energy cannot be used directly by plants certainly not by other organisms to drive the synthesis of protein these two energy sources must be used to produce ATP ስለዚህ ሁለት መሰረታዊ የሆኑ ኢነርጂዎች ATPን ለማምረት ይጠቅሙናል ምግብና sunlight ማለት ነው ስለዚህ በዚህ መሰረት ATPን ፕሮዲዩስ ማድረግ ይቻላል ማለት ነው እዚህ ጋር የተገለጹ ኪወርዶች አሉ phosphorylated nucleotide ማለት ነው the adding of one or more phosphate group to molecule አንድ ወይም ከዛ በላይ የሆነ ፎስፌት ግሩፕን ወደ ሞለኪውል መጨመር ማለት ነው አዶናይን ዳይፎስፌት ደግሞ ቀደም እንዳልነው removing the third phosphate from ATP leaves phosphorylated nucleotide with two nucleotide ስለዚህ ሶስተኛውን ፎስፌት ግሩፕ ከATP ላይ ስናስወግድ የሚቀረው ማን ነው አዶናይን ዳይፎስፌት ያ ደግሞ ማለት ነው phosphorylated nucleotide ሆኖ ሁለት nucleotide ያለው ነው ማለት ነው ATPን መጠቀም ለምን አስፈልገ የሚለው ምክንያት ስንመለከት እዚህ ጋር የተገለጹ 3 ሮሎች አሉ ወይም ተግባራት ማለት ነው የመጀመሪያው releases energy in relatively small amounts that are closely matched to the amount of energy required in many biological processes occurring inside cells ሴሎቻችን በሚያስፈልጋቸው መጠን ኢነርጂን ስለሚያቀብል ነው ወይም ማያበዛም ወይም ማያሳንስም በልካቸው የሚያስፈልገውን ኢነርጂ ስለሚሰጥ ነው ማለት ነው ሁለተኛ ደግሞ releases energy in single-step hydrolysis reaction, so that the energy can be released quickly. Energy የሚለቀቀው በአንድ ስቴፕ ብቻ ነው በሃይድሮላይሲስ ሪአክሽን ይሄን ሲንግል ስቴፕ ብቻ በማካሄድ ቶሎ ኤነርጂ ይለቃል ማለት ስለዚህ በዚህ ምክንያት ATP ለሴሎቻችን እንደ ኤነርጂ ፕሮቫይደር ይመረጣል ማለት ሶስተኛው is able to move around the cell easily but cannot escape from the cell በሴል ውስጥ እንደፈለገው ማለት ይችላል መዘዋወር ይችላል ግን ከሴሉ ሜምብሬን አይወጣም ATP የሚያስፈልጋቸው ሰውነታችን ውስጥ የሚካሄዱ ፕሮሰሶችን ነው የሚያሳየው የመጀመሪያው ሲንተሲስ ኦፍ ማክሮ ሞለኪዩልስ ማክሮ የሆኑ ሞለኪዩሎችን ለመስራት ነው ለምሳሌ ፕሮቲንን ማኑፋክቸር ለማድረግ ይጠቅማል አክቲቭ ትራንስፖርት አክሮስ ፕላዝማ ሜምብሬን በፕላዝማ ሜምብሬን አክቲቭ ትራንስፖርት ለማካሄድ ያገለግለናል ታቱም አክቲቭ ትራንስፖርት ኤነርጂ ስለሚያስፈልገው መስል ኮንትራክሽን መስላችንም ኮንትራክት ሪላክስ እንዲያደርግ ግዴታ ኤነርጂ ስለሚያስፈልገው ATPን እንደ ሶርስ ይጠቀማል ኮንዳክሽን ኦፍ ነርቭ ኢምፐልስስ The initial reaction of respiration or the latter reaction release energy from glucose to form more ATP. Initial reaction of respiration ማለት respiration ላይ በሚካሄዱት energy production ላይ ATPን እንደመነሻ የኤነርጂ ሶርስ እንጠቀመዋለን ATP እንዴት ፕሮዲዩስ እንደሚሆን እንመልከት ATP produced in cells is formed in the same way ATP በተመሳሳይ መንገድ ነው የሚመረተው obviously ADP እና ፎስፌት ግሩፕን መማረግ ነው ኮምባይን በማድረግ ነው ቀደም እንዳየነው ማለት ነው ነገር ግን ይሄ ፕሮሰስ ምን ይጠይቃል ኢንፑት ኦፍ ኤነርጂ ይጠይቃል ስለዚህ the formation of ATP involves an enzyme called ATP synthase እንግዲህ ATP ፎርም ለመሆን ምን ያስፈልጋል ኢንዛይም ያስፈልጋል ይሄ ኢንዛይም ማን ነው ATP synthase ይባላል ATP synthase in this diagram is one of the membranes of mitochondria but it could be in a membrane in chloroplast ATP synthase የማይቶኮንድሪዮን ወይ ደግሞ የማይቶኮንድሪያ ምንድነው ሜምብሬን ነው ነገር ግን ለክሎሮፕላስትም ሜምብሬን ሊሆን ይችላል ማለት ነው በማይቶኮንድሪዮን አይገደብም ስለዚህ ለሁለቱም ነው ማለት ነው ATP synthase ነው in both photosynthesis and aerobic respiration many of reaction generate the hydrogen ions that will pass through the ATP synthase to produce ATP በሁለቱም ፎቶሲንተሲስ እና aerobic respiration አብዛኞቹ ሪአክሽኖች ምንን ያመርታሉ ሃይድሮጅን ions በሪስፓይሬሽን ፓርቲኩላርሊ ስንመለከት ATP እንዴት ነው ፕሮዲዩስ የሚሆነው በሁለት መንገዶች የመጀመሪያው ኤሮቢክ ፓዝዌይ ወይም ደግሞ ኤሮቢክ ሪስፓይሬሽን ይባላል ኤሮቢክ እንግዲህ በኦክሲጅን አማካኝነት የሚካሄድ አኔሮቢክ ፓዝዌይ ወይም ደግሞ አኔሮቢክ ሪስፓይሬሽን ኤንድ ፈርመንቴሽን ይሄ ደግሞ ያለ ኦክሲጅን የሚካሄድ ሪስፓይሬሽን ፕሮሰስ በኤሮቢክ ሪስፓይሬሽን A small amount of ATP is produced in a way that does not involve the ATP synthase molecule. This method is called substrate level phosphorylation. ATP synthase enzyme ሳንጠቀም የተወሰነ small amount of ATP የምናመርትበት መንገድ ወይም method ምን ይባላል substrate level phosphorylation ይባላል። በዚህ process another molecules such as phosphenol, pyruvate or the substrate is able to transfer a phosphate group directly to ADP በዚህ process phenol pyruvate የተባለው compound ምን ያደርጋል phosphate groupን ወደ ADP transfer ያደርጋል there is no ATP synthase involved ATP synthase በዚህ ተግባር አይሳተፍም involved ያደርግም ማለት ነው ስለዚህ phosphate group አይፈጠርም ማለት ነው PI አይፈጠርም the process is still catalyzed by an enzyme ግን በATP synthase አይደለም ማለት ነው በሌሎች ኢንዛይሞች ነው የሚካሄደው substrate level phosphorylation እንግዲህ በኢሜጅ እዚህ ጋር ገልጾታል ADP ያለን እዚህ ጋር ዳይፎስፌት እና ፎስፎኤኖል ፓይሩቬት ያልኳችሁ እዚህ ጋር ያለችውን ፎስፌት ግሩፕ ይወስድና ወደ ATP ይቀየራል ማለት ነው ስለዚህ እዚህ ጋር PI አይፈጠርም እንደምትመለከቱት ስፕሊት ሆኖ ከዛ PI ተፈጥሮ ከADP ጋር ተደምሮ አይደለም ATP የሚሰጣቸው ዳይሬክት ለቺካቶፍቶንና ከዚህ ጋር ኮምባይን አድርጎ ነው ATPን የሚፈጥረው ማለት ነው ስለዚህ ATP ፕሮዲዩስ ሆነ እዚህ ጋር ምን ይፈጠራል ፓይሩቬት ይፈጠራል about 90% of the ATP produced in aerobic respiration is produced by ATP synthase many of the reaction of this process are geared to produce hydrogen ions that will spin the rotor of the ATP synthase molecule 90% የሚሆነው ATP የሚመረተው በኤሮቢክ ሪስፓይሬሽን ይሄን ፕሮሰስ የሚካሄደው ደግሞ በATP ሲንቴዝ ነው ኢንዛይሙ ማለት many of the reaction of this process are geared to produce hydrogen ions ATP synthase hydrogen ionin produce ያደርግና ስፒን ያደርጋል ሮተሩ እንደምትመለከቱት እዚህ ጋር አለ ATP synthase አለ ካታሊክ ኖብ አለ ይሄ ነው ካታሊክ ኖብ connecting road አለች ማን ላይ የሚያገናኝ ማለት ነው ይሄ ሮተር አለ ሮተር ምሽከረከር ማለት ስለዚህ ማንን ነው ስፒን የሚያደርገው ሃይድሮጅን አየን እንደምትመለከቱት H+H+ እዚህ ጋር ስፒን ያደርጋል ማለት ነው ATP ሲንቴዝ ማንን ስፒን ያደርጋል ከተባላችሁ ማን ነው የምትሉት ሃይድሮጅን አየንን ነው ማለት ነው እናንተ በሚገባችሁ መንገድ ሾርት ኖት እያያዛችሁ ሜድ ትችላላችሁ Many different organic molecules can be respired. These are called respiratory substrate. በጣም የተለያዩ organic molecules respire ሊሆን ይችላል. እነዚህ organic molecules ምን ይባላሉ? Respiratory substrate ይባላሉ. However, glucose is most commonly respired substrate. ከሪስፓራቶሪ substrateዎች ውስጥ አብዛኛውን የሚሸፍነው ማለት ግሉኮስ ነው. ግሉኮስን ብዙ ጊዜ እንጠቀማለን. So we can begin by looking at how this molecule is respired. ስለዚህ ይሄ ግሉኮስ እንዴት ሪስፓየር እንደሚሆን ቀጥለን እንመለከታለን ማለት ነው. How are hydrogen ions transferred from glucose to ATP synthase? Hydrogen ions ከግሉኮስ ወደ ATP synthase እንዴት ትራንስፈር እንደሚሆን እንመልከት. ሁለት ሞለኪውሎች በዚህ ተግባር ይሳተፋሉ ኒኮቲናማይድ አዴናይን ዳይኒክሎታይድ ወይም ደግሞ ናድ የሚባለው ነው ሌላኛው ደግሞ ፍላቪን አዴናይን ዳይኒክሎታይድ ወይም ፋድ የሚባለው ነው ሁለቱ ሞለኪውሎች በዚህ ፕሮሰስ ይሳተፋሉ both are coenzymes and are capable of accepting hydrogen ions ሁለቱም ኮኤንዛይሞች ሲሆኑ ናድና ፋድ ማለት ነው ሃይድሮጅን አየንን አክሴፕት የማድረግ ተግባር አላቸው አክሴፕት ያደርጋሉ ማለት ነው ይሄ በሚሆንበት ጊዜ ማለትም ናድና ፋድ ሃይድሮጅን አየንን ሲቀበሉ ምን ይባላሉ ማለት ነው ሪዲዩስድ ሆኖ ይባላል ማለት ነው ስለዚህ ሪዲዩስድ የሆነውን ሞለኪውል እንዴት ነው የምንጽፈው ናድ ኤች እና ፋድ ኤች ብለን ነው ማለት ነው ወይ ደግሞ በናድ ኤች ፋንታ ናድ ሪዲዩስድ ወይም ፋድ ሪዲዩስድ ተብሎ ሊገለጽ ይችላል ማለት ነው these molecules can release the hydrogen ions and become oxidized again. እነዚህ ሞለኪውሎች ሃይድሮጅንን ድጋሜ ከስትራክቸራቸው ላይ በማስወገድ ኦክሲዳይዝድ መሆን ይችላሉ ማለት ነው። ስለዚህ ሃይድሮጅን ሲጨመር ሪዲዩስድ ይሆናል ሃይድሮጅን ደግሞ ሲወገድ ኦክሲዳይዝድ ይሆናል ማለት ነው። ስለዚህ the hydrogen ions can then be used to turn the rotor of ATP synthase. ስለዚህ ሃይድሮጅን አዮኖቹ ላይ ያየነውን የATP synthase ሮተር ተርን ለማድረግ ይጠቅማሉ ማለት ነው። Okay, keywordዎችን እዚህ ጋር አይተን እንዴት substrate level phosphorylation ላይ ያየነው ምንድነው? When another molecule or substrate is able to transfer phosphate group directly to ADP. Substrate level phosphorylation ማለት ከATP synthase ውጪ የሆነ ሞለኪውል ወይም ደግሞ substrate ፎስፌት ግሩፕን ዳይሬክትሊ ወደ ADP ማስተላለፍ ሲችል ማለት ሪስፓራቶሪ ሰብስትሬት ደግሞ ኦርጋኒክ ሞለኪውል ዛት ካን ቢ ሪስፓየርድ መሆን የሚችሉ ኦርጋኒክ የሆኑ ሞለኪውሎች ናቸው ዲክሪስ ዘ ኦክሲዴሽን ስቴት ኦፍ ሰብስታንስ የሰብስታንሶችን ኦክሲዴሽን ስቴት ማድረግ ነው መቀነስ ማለት ነው ኦክሲዳይዝ ደግሞ ማለት ነው ኢንክሪዝ ማድረግ የሪዲዩስ ተቃራኒ ማለት ነው what are the stages of aerobic respiration of glucose aerobic የሆነው የግሉኮስ respiration ስቴጆቹ አራት ሲሆኑ glycolysis, the link reaction, Krebs cycle እና electron transport and chemiosmosis ናቸው። የመጀመሪያው ስቴጅ glycolysis የሚካሄደው ሳይቶፕላዝም ውስጥ ነው። It does not take place inside mitochondria. ማይቶኮንድሪያ ውስጥ የማይካሄድበት ምክንያት ምን እንደሆነ እንመልከት። The glucose molecule cannot diffuse through the mitochondrial membrane. It is a medium-sized molecule. And it is not lipid soluble. የማይቶኮንድሪያ ሜምብሬን ይሄ ነው ብንል የግሉኮስ ሞለኪውል ሳይዙ ሚዲየም ሳይዝ ነው ይሄ ግሉኮስ ነው ብለን ብናስብ ቀይ ማለት ነው ማይቶኮንድሪያ ሜምብሬኑን ፔኔትሬት አድርጎ መግባት አይችልም ምክንያቱም የሞለኪውሉ ሳይዝ መካከለኛ ስለሆነ እዚህ ውስጥ መግባት አይችልም ማለት ነው እና ደግሞ በተጨማሪም it is not lipid soluble የማይቶኮንድሪያ ሜምብሬን የተሰራው ከሊፒድ ነው ግሉኮስ ደግሞ ሊፒድ ስላልሆነ ሶሉብል አይደለም ማለት ነው ሁለተኛው ሪዝም ምንድነው there is no carrier proteins to transport the glucose molecule across the membrane በዚህ ሜምብሬን carrier ፕሮቲኖች አሉ ናድና ፋደን ትራንስፖርት የሚያደርጉ ማለት ነው እነዚህ carrier ፕሮቲኖች ስለሌሉ ግሉኮስን ወደዚህ ሊያስገቡልን አይችልም ማለት ነው በዚህ ምክንያት ግላይኮላይሲስ በሳይቶፕላዝም ውስጥ እንዲካሄድ ይገደዳል ማለት ነው ግላይኮላይሲስ ሊተራሊ ግሉኮስ ስፕሊቲንግ ማለት እንችላለን ወይም ደግሞ ግሉኮስን ብሬክ ዳውን ማድረግ ማለት ነው ሪዛልትስ ኢን ግሉኮስ ቢንግ ኮንቨርትድ ኢንቱ ኤ ስሞለር ሞለኪውል ኮንቴኒንግ ኦንሊ 3 ካርቦን አተምስ ፓይሩቬት ባጭሩ ግሉኮስን ብሬክ ዳውን በማድረግ ወደ ትናንሽ 3 ካርቦን አተም ወደ ያዙ ሞለኪውሎች ይቀየራል ያም ማን ነው ፓይሩቬት ነው ባለ 3 ካርቦን ሞለኪውል ማለት ነው pyruvate can enter the mitochondria. Ahun ye molecule breakdown slona manmoni chilal wada mitochondrial membrane magbati chilal malat. Size men slona slack and samalas. Ziga aratun aerobic respiration stage of mesai image alla. Zigan bakal lalu maitminchilo. Ye mitochondria no glycolysis which leno wemdamo cytoplasm stomikaido malasno. Lelochu link Krebs cycle na electron transport na chemiosmosis mikaidut dalle no mitochondria ustonomalas. ስለዚህ ብቸኛው ሳይቶፕላዝም ውስጥ የሚካሄደው ፕሮሰስ ግላይኮላይሲስ ይሆናል ሃይድሮጅን አተምስ አር ትራንስፈርድ ቱ ናድ ቱ ፕሮዲዩስ ሪዲዩስድ ናድ በሶስቱም ስቴጆች ማለትም በግላይኮላይሲስ ሊንክ ሪአክሽን እና ክሬብስ ሳይክል ላይ ሃይድሮጅን አተሞች ወደ ናድ ትራንስፈር ይሆኑና ናዶችን ፕሮዲዩስ ያደርጋሉ ክሬብስ ሳይክል ኦልሶ ፕሮዲዩስስ ሪዲዩስድ ፋድ ክሬብስ ሳይክል ሪዲዩስድ ፋድን በተጨማሪ ፕሮዲዩስ ያደርጋል በመቀጠል ሃይድሮጅን አተሞችን እንደ ፕሮቶን ወይም እንደ ሃይድሮጅን አየን ሪሊዝ ያደርጋሉ and electrons in the final stage of aerobic respiration ስለዚህ ኤሌክትሮኖችን ደግሞ ሪሊዝ የሚያደርጉት በመጨረሻው aerobic respiration ነው ማለት መጨረሻ ላይ ያለው ማለት ነው ኤሌክትሮን ትራንስፖርት እና ኬሚኦስሞሲስ ላይ ማለት ኤሌክትሮኖቹ በኤሌክትሮን ትራንስፖርት ቼን ሞለኪውሎች ላይ ይኖራሉ ማለት ነው እነዚህ ኤሌክትሮኖች ፕሮቶኖችን እንጠቀማቸው ደግሞ ኬሚኦስሞሲስ synthesis of ATP ላይ ነው As they spin the rotor of ATP synthase, enzyme located in the inner membrane of mitochondria. ፕሮቶኖችን የምንጠቀማቸው ATP synthase ሮተሩን ስፒን በማድረግ ኬሚኦስሞሲስ synthesis of ATP ሲያካሂድ ነው ማለት ስለዚህ ኬሚኦስሞሲስ synthesis of ATP ምን ይጠቀማል ፕሮቶንን ወይም ደግሞ ሃይድሮጅን አየንን ይጠቀማል ማለት ATP synthase በዚህ ምክንያት ኢንቮልቭ ያደርጋል ኬሚ ኦስሞቲክ ሲንተሲስ ላይ በኋላ ላይ በሰፊው እንመጣበታለን ኢቨንቹአሊ the protons or hydrogen ions and electrons will combine with oxygen to form atoms ስለዚህ ወደ መጨረሻው ፕሮሰስ ሲቀርብ ሃይድሮጅን አየን እና ኤሌክትሮኖች ኮምባይን በማድረግ ዋተርን ፋይናሊ ፕሮዲዩስ ያደርጋል ማለት without the oxygen this cannot happen as there is nothing at the end of the electron transport chain to accept the electron ይሄ ሂደት እንዲካሄድ ግዴታ ኦክሲጅን ያስፈልጋል ያለ ኦክሲጅን አካሄድ አይችልም ምክንያቱም መጨረሻ ላይ የሚተርፈውን የፕሮቶን ወይም የሃይድሮጅን አየን የሚቀበል ምን ያስፈልጋል ኦክሲጅን ያስፈልጋል to produce water ማለት the electron transport chain grinds to a halt and so does the production of ATP by ATP synthase በዚህ ATP synthase የኤሌክትሮን ትራንስፖርት ቼን ላይ ኢንቮልቭ ያደርጋል ማለት because it is oxygen dependent electron transport chain ኦክሲጅን ዲፔንደንት በመሆኑ የተነሳ ATP ሲንቴዝን ይተቀማል ማለት ነው ከATP ሲንቴዝ ምንን ስለሚያገኝ ሃይድሮጅን አየንን ስለሚያገኝ method of production of ATP is called oxidative phosphorylation oxygen dependent የሆነ ATP production ምን ይባላል oxidative phosphorylation ይባላል the link reaction Krebs cycle and the reaction of electron transport chain depend on the presence of oxygen link reaction Krebs cycle እና electron transport chain በኦክሲጅን ላይ የተመሰረቱ ናቸው None of these occurs in anaerobic respiration. ሶስቱም link Krebs cycle እና electron transport chain anaerobic respiration አያካሂዱም. ስለዚህ የቀረው ማን ነው? ግላይኮላይሲስ. ግላይኮላይሲስ ብቻ ግን ያለ ኦክሲጅን መካሄድ ይችላል. እንደነገርኳችሁ ብቻኛው anaerobic respiration process ነው ማለት ነው ግላይኮላይሲስ. ወደ ግላይኮላይሲስ ከመሄዳችን በፊት ማትሪክስ ማለት ምንድነው? Fluid in the mitochondrion in which the reactions of the Krebs cycle take place. Krebs cycle የሚካሄድበት የማይቶኮንድሪዮን ወይም የማይቶኮንድሪያ ፓርት ነው። ስለዚህ Krebs cycle የት ነው የሚካሄደው ማለት ነው? ማትሪክስ ፍሉይድ ውስጥ ነው ማለት ነው። ኤሌክትሮን ትራንስፖርት ቼን ማለት ነው a series of molecule along which electron travel. ኤሌክትሮኖች የሚጓዙበት ትራቭል የሚያደርጉበት ተቀጣጣይ የሆነ ሞለኪውል ነው። here oxidative phosphorylation ደግሞ ማለት ነው oxygen dependent production of ATP oxygen ላይ የተመሰረተ ATP production ነው ማለት ነው። ይህን ቱቶሪያል እስከመጨረሻው ደቂቃ ድረስ ስለተከታተላችሁ እናመሰግናለን። በቀጣይ ቱቶሪያል ላይ ስለ ግላይኮላይሲስ ሊንክ ሪአክሽን Krebs cycle እና ኤሌክትሮን ትራንስፖርት ቼን ስለያንዳንዱ በስፋት እንመለከታለን። ይህን ቱቶሪያል ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግ አይረሳ።